ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ዛሬ የምንገኘው አዲስ አመት ላይ ነው። አዲሱን አመት ደግሞ አብሮ የሚያሳልፈው የኢትዮጵያው ጀግና ታላቁ አትሌት ኃይሌ ገብረስላሴ ነው። ፕሮግራሙን አዘጋጅቼ ወደ እናንተ ማቀርበው ባቻዬ አበራ ነኝ። የበዓል ፕሮግራማችንን ተጋብዙልን። እንኳን አደረሰ። እንኳን አብዶ አደረሰ። እንዴት ነው ይብዬ? ያው እኔም አንቺ ምንም አንል፣ ያንቺ ደግሞ ለየት ይላል። ያው ነጭ ከሆነ በዓል ነው። የሥራ ሰው? አዎ አይደለም፣ ነጭ ከሆነ በዓል ነው። በዓል ነው በቃ። እሱን ተቀብለን ሁለተኛ ነገር ያው ሥራ ላይ ብዙ ጊዜ በዓል በሥራ ላይ ነው የምታሳልፈው። ስለዚህ የሥራ ሰው ለመሰለሽ፣ እኛ ሥራ የሆቴል ሥራ በዓል በዓል ምን አይልም። እንደውም የበዓለት ነው አሪፍ ሥራ። ድሮ ምን ይባል መሰለሽ፣ ድሮ እረኝነት ከብት ሳግት እንደው ከግብርና ስራው ከባዱ ምንድን ነው ሲባል፣ እኛ እኔ ትላል ምንድን ነው ስል እረኝነት ከባድ ስራ ነው። ከብት ማገድ ከባድ ስራ ነው። ለምን በኝ? አሁን እንግዲህ ስላልጠበቅሽ አልፈርድብሽም። ለምን እንደሆን ታውቂያለሽ? እረኝነት የተባለው አሁን እርሻ አጨዳ ነዶ መሰብሰብ ምናምን ጥለሽ ትሄጃለሽ ችግር ቢኖር። እረኝነት ግን ከብቱን ለማጥለሽ ትሄጃለሽ። እንቁጣጣሽም በይው ገናም በይው ፋሲካም በቃ እዛው ነው። ስለዚህ ከባድ ስራ ነው። ይሄም አሁን እንግዲህ ሆቴልም ከባድ ስራ ነው። ስራው ያለው ዛሬን ቀን ነው። ሁሉም በዓል ቤቱ የሚያከብር ቤት፣ ሆቴል የሚያከብር ደግሞ ሆቴል። ስለዚህ ከልጅነቴም ጀምሮ በዓል እየሰራው ነው ያደግኩት። አዲስ አመት ያው አዲስ ተስፋ፣ አዲስ ብሩህ ነገር። ብዙ ሰዎች መድልክ አመቱ ሲደርስ ብዙ ነገር የሚያቀርቡበት ዘመን ነው እና ኃይሌ አዲሱ አመት ሲመጣ ምን አይነት እቅዶችን ያቀዳል? እንዲሁ በዚህ በሚቀጥለው አመት ይህንን ሪከርድ ሰብር ይህንን አሸንፌ ነበረ። ብዙ ሪከርድ፣ አሁን ደግሞ ሌላ ሪከርድ አለ። በነገራችን ላይ አሁን ደግሞ አዲስ አመት ሳይሆን ጁን ሰርቲ ጨርሰሽ እንደገና ጁላይ ማለት በሰኔ 30 ባጀት መዝጊያ፣ ከዛ ከሐምሌ አንድ ሌላ ባጀት ትከፍቻለሽ። አሁን በቃ አሁን በፔፐር ነው የሚቀመጠው። ያኛው ድሮ የነበረው በእንትን በሀሳብ ነው። አሁን አንዳንድ ጊዜው ሁላችንም በቃ በዚህ በአዲሱ አመት አዲስ ልብስ ብቻ አይደለም አዲስ እንደዚህ አድርገን እንልና ትገቢና በቃ እስከ መስከረም 17 ትቆይና ከዛ ሌላካ በዓል ሌላ አለ ትይና ምን ይመጣል መዘለ ያቅድ ሁሉ ይፈርሳል። አስተውለሽዋል? መስቀል ላይ ፊደል እና ኦፍኮርስ ብዙ ጊዜ ብዙ ፕሮሚስ እንገባለን በአዲስ አመት። እኔም እንደ ሌሎቹ ብዙ እንትን ማድረግ እፈልጋለሁ። አሁን ዘንድሮ አሁን ብትጠይቂኝ በዘንድሮ አሁን በዚህ ይሄ በ2017 ሁለት ሆቴሎች ወደ ስራ ለማስገባት እጥራለሁ። አንዱ አሁን ኦልሬዲ ለምርቃት እየተዱብዱብ እያለን ነው። የጅማውን ነሺ አዊቱን ፓርክ በደንብ ታውቂዋለሻል። በአዊቱ አሁን በጣም ውብ ሆኖ አዊቱ ፓርክ ጋር ያለ ሆቴላችን ሪሊ ነምበር ዋን ደግሞ በሚገርም ሁኔታ እስካሁን ከሰራናቸው ሆቴሎች በጣም ፈጣኑ። በአንድ አመት ከስድስት ወር ውስጥ ሆቴል ሰርተን ባለ 4 ኮከብ ሆቴል 110 ሩም ያለው ብዙ አዳራሾች ያሉት ዋና ያለው ምን ያለው አሁን አገርሽ እንግዲህ አገራችን ነው አሁን። ምክንያቱም ጅማ ነኝ። አሁን እኔም ጅማ ያው ከየት መጣ ስለው ከጅማ ነው። ባይ ዘ ወይ ጅማ ኩሪበት ደስ ይላል፣ ህዝቡ ደስ ይላል። የጅማ ህዝብ እንደውም አሁን ሀረር ህዝብ እና የጅማ ህዝብ በጣም ይመሳሰልብኛል እና እዛ ሲሄድ በቃ ትንሽ ፈታ ይላል ህዝቡ። በቃ እንትን ቅንነቱ አለ። ለዛም መሰለኝ በጣም የቀናን በጣም በፈጣን ነው ይሄን እና ያው ብቻ እኔ አሁን አዲስ አመት ምኞትህን አዲስ አመት እቅድህን ነው ያልሽኝ አይደል? በአብረሽ እንትን ትሄጃለሽ። ይሄንን አሁን በዚህ መስከረም መጨረሻና በጥቅምት መጀመሪያ ዘገይን ከፍታለን። ሁለተኛውን ደግሞ እንግዲህ ቢትዊን ሸሸመኔና እንትን ነው ደብረ ብርሃን ሳን ከፍተው አንቀርም። እንደው እንግዲህ እስቲ ይሳካል በይ። ጅማ ላይ የጅማ ህዝብ በጣም ስፖርት ወዳድ እንዳልከው በጣም ቅን ህዝብ ነው። ጅማ ተወልጄ ያደግኩትም የተማርኩትም እዛው ነው። በስራ ምክንያት ነው ወደዚህ የመጣሁትና ልክ
በየትኛውም ሰዓት ኦሎምፒክ አለ ኢትዮጵያ አትሌቲክስ ውድድር አለ በተባለ ሰዓት ጅማ ልክ ከእናንተ ድል በኋላ የትኛውም ወጣት በየድሜ እርከኑ በቃ ያንን ሁለት ወር ምናምን ከተማው በሩጫ ይጨናነቅ ነበር። ብዙ አትሌቶች ይፈልቁ ነበር በሰዓቱ እኔን ጨምሮ። አሁንም አለ እና ህዝቡ በጣም ደስተኛ ነው። በቅርብም ሄጄ አይቼዋለሁ እና እዛ ያለው ነገር ህዝቡ በጣም ትልቅ ነገር እየተሰራ እንደሆነ ይፈልግም ነበር። የኃይሌን አሻራ ይፈልግ ነበር እና የኃይሌ አሻራ ጅማ ላይ ማረፉ ለጅማ ህዝብ በጣም ትልቅ ደስታን እንደፈጠረለት ከተወሰኑ ሰዎች ጠይቄ ለመረዳት ይያለ። ባንቺ የምንድን ነው መሰለሽ መቼስ እኛ ሁሉ ጊዜ አንድ ኢንቨስተር ወደዛ ሲሄድ የብር ማዋጣት ማለማዋጣት ቢዝነሱ ያዋጣኛል ያዋጣኝም የሚለው ሰከንደሪ ነው። ዋናው ህዝቡ አሁን ህዝቡ ይገዛሻል። ዋው ለዚህማ በቃ እዚህማ በካፍ እንትን ብል ዋጋት ከፍልትለታለሽ። እኛ እንግዲህ እንደ ኢንቨስተር አሁን አንድ እንደ ኢንቨስተር በጣም ቢሮክራሲ አንወድም። ቢሮክራሲ ሲባል በጣም እኔ አሁን እዛ የማየው በየቢሮው እኛ በቃ እለቱን ነው ደብዳቤ የሚጻፍል ማለት እለቱን። ሌላም ቦታ አለ እንደዚህ አሁን ደቡብም ስትሄጂ በየቦታው በየቦታ ኦፍኮርስ አንዳንድ ቦታ አለ። አሁን ቦታ ቦታ አለ። እኔ አሁን ለምን መሰለሽ እኔ እዚህ አሁን ጅማ ያየሁበት አንግል ኦፍኮርስ ጅማን እንዲሁ እየተመላለስኩ አያት ነበረ፣ ግን እንደዚህ አትመስለኝም ነበረ ያለው ነገር። አሁንም ወደፊትም እንደዚህ አይነት ሪላክስ ማድረግ ከቻሉ እንደዚህ አይነት ትብብሩ ካለ በየቢሮው በየምናምኑ አረጋግጥልሻለሁ ገና ብዙ ነገሮች ይመጣሉ እንደውም ወደፊት። አዎ ግን አንድ ነገር ደግሞ መናግራችሁ ነገር ድሮ እኔ ሳድግ ልጅ ሆኜ በኢትዮጵያ ውስጥ ስለ አራት ከተሞች ነበር የሚወራው። አንዱ አዲስ አበባ ነው፣ ድሬዳዋ፣ አስመራ እና ጅማ ነበር። አሁን እንግዲህ ከጅማ በኋላ የመጡ ከተሞች አይተሻል አይደለ እንዴ? ክልል በጣም በጣም ሄደዋል። ጅማ እንደምትሄድ እንደምትበር እኔ ምንም አልጠራጠርም። የድሮ አራተኝነቷን አይደለም ሁለት ሶስተኝነቷን ታገኛለች በእርግጠኝነት። አንተ ወደ ጅማ ስትመጣ የህዝቡም ትልቁ ተስፋው ይሄ ነው። በእድሜ አንጋፋ ናት ከተማዋ፣ በልማት ደግሞ በጣም ወደ ኋላ የቀረች የዘገየች ናት እና አሁን በስፋት እየተሰራ ነው። የተለያዩ ስራዎችም እየተሰሩ ነው። በዛ ላይ ያንተ እዛ መክፈት እኔም እንደ አንድ የጅማ ልጅ የጅማ ህዝብም በጣም ደስተኛ ነው እና በቅርብ ደግሞ ሊከፈት መሆኑን እንደ እቅድ የአዲስ አመት እቅድ አድርገ ማብሰር እውነት የሚያስደስት ነው። ሌላ ወደ በዓል እንመለስ እና ወደ ልጅነት ጊዜ እንሂድ። አዲስ አመትን ገጠር እንዴት ነበር የምታሳልፈው? አዲስ አመት በጣም የምንጓጓላት በኢትዮጵያ እኔ አሁን በእኔ በአካባቢ በእኔ ባደግኩበት በቤተሰቤ ትልቁ በዓል አዲስ አመት ነው። እኔ እንቁጣጣሽ በዝ ብዙ ነገር አለ። የመጀመሪያው ነገር ያው እቺ አዲስ አመት ልብስ አትቀርም ወይ? አንደኛ በልብስ ነው። አዲስ ልብስ ከሌለ አዲስ አመት አይደለም አይደል? እንደው አገር ቤት እኛ ጋር በቃ እንደው የአዲስ አመት ይሄች ጽዋግሜ ምናምን ቤት ውስጥ ሁሉ እንትን ልብስ ሁሉ በሙሉ ወጥቶ የሚታጠብበት እኮ ጊዜ ነው። ቤቱ ሁሉ አሁን ገጠር ቤት ታውቂያለሽ አይደለ? በእንትን ነው በከብቶችበት ነው የሚለቀለቀ ፏ ነው የሚለው። በቃ ልክ ከኮንግ እንትን ይበልጣል፣ ከሴራሚክ ነው የሚበልጠው። ከዛ ደግሞ የበዓል ውለታ ከየትም ከየትም ብለን የምናመጣው ሳር አጭደን አጭደን፣ አሁን ደግሞ የሚለካው ቤታችን ዝም ብሎ ነካ ነካ አይደለም። የማ በደንብ ትሙክ ትሙክ ይላል። በደንብ ነው ብዙ ሳር ነው ምት ብዙ ተሸክመን አምጥተን በቃ ፏ አርገኑ። ያው እንግዲህ በአዲስ አመት ያው ዶሮ አይቀርም፣ በግ አይቀርም፣ እነ ዳቦ ምናምን ሁሉ አሉ። ጣላም አለ፣ ሌላም አለ። ያው ጣላ ችግሩ ምንድን ነው መሰለሽ፣ ያው በእንትን ጊዜ በክረምት ስለሚሆን በአብዛኛው ብቻ አዲስ አመት እኔ ድሮ ተስ ሲለኝ የእንትለት ከኒው ይር ቀደም ብሎ ገበያ የሚኬድባት ቀን ውይ እሷ ቀን በጣም የምትናፈቀን ነች። ለመሰለሽ ልብሳችን ቀድሞ የታዘዘው ልብስ ደረሰ አልደረሰም ነው ትን ነገር ስር ሱሪ እኮ አይደለም ቆምጣና ኳት ነው። ቆምጣ እዚህ ጋር ቆምጣ ነው። ጫማ አይጠየቅም፣ እንዳትጠይቅኝ ጫማ። እሷን በቃ ሽክ ብለን ይሄ አዝራር ቁልፍ ነው የምትሉ እናንተ፣ እኛ አዝራር ነው። ይህ የተደረደረ እዚህ አምስት ተደርጎልናል።
እንላለን። በጣም ደስ የሚል ነው። ብቻ አዲስ አመት ምን ልበልሽ፣ በተለይ እቺ ቁጣጣሽ ሞዳት በዓል ነች። ይሄ አሁን ማውራሽ ስለ ልጅነቴ ነው። ግን ወደ እንትን ወደ ስፖርቱ ስመጣ ግን ሌላ ነው። በጣም አንዳንድ ጊዜ ማልኖርበት ጊዜ ይበዛ ነበር። አንዳንድ ጊዜ እንደውም ለምሳሌ አክል እንቁጣጣሽ ለት ወይ ደግሞ እንትን መስቀለት ምናምን ከገጠመ እዚህ ትዳር ከያዝኩም በኋላ ይገርሙኛል ባለቤቴ፣ አይ እሱ ካልመጣ ዳቦ ማይቆረስ እንዴ? ቆይ ለመሆኑ በምን አከበራቸው? አይ በምኑም በምኑም፣ በቃ በዓሉ ዛሬ ነው ማለት ነው። የኢትዮጵያ ባህል ያው እንግዲህ አባወራ ከሌለ ነግረናል። ስዕል ችሎታ እንዳለ ሰምቻለሁ። አልሸጥኩም ሸጠ ስል እሱ ተይ እንደ እኔ እዚህ አዲስ አበባ ስመጣ ነው ያየሁት። ይሄ ልጆች ይዞ የሚዘሩ እኔ ጎበዝ ሰዓሊ አይደለሁም ነኝም ልበል ለመሰለሽ፣ አድናቂ ነኝ። ሰዓል የስዕል አድናቂ ነኝ። ድሮ ልጅ ሆኜ ምን እንደምሰራ ታውቂያለሽ? እኛ ቤት መጀመሪያ ግድግዳውን በአመድ በነጭ አመድ አሳመርኩት። ከዛ በጥቀርሻ ላይ ደግሞ ስለ ማርኪዝም ሌኒኒዝም ማርኪዝ እንግልስ እና ሌኒን ታውቂያለሽ? እኔ ነበርኩ በደንብ የምሰላቸው። አንድ ዙም በይ ሌሎችም ስዕሎች ሞካክራለሁ። አናጺ ግን ጎበዝ አናጺ ነበርኩ። አይ አናጺ አሁንም ስራዬ ብዬ ብጀምር በደንብ የሚገባኝ አሁን ወንበር ጠረጴዛ ምናምን። ለዚህ ነው እኮ አሁን ሆቴል ምናምን ላይ የገባሁት። ሳስበው በጣም ብዙ ወንበሮች ያስፈልጉ የለ ጠረጴዛዎች፣ እሱ ላይ ነው እንጂ። አሁን ግን ስዕል ብዙ ሰዓሊዎችን አሰራለሁ። ብዙ ሰዓሊዎች ስዕል አለኝ። እንዲሁም ምናልባት እስቲ አሁን ይሄንን የሚሰሙ ኢትዮጵያኖች እኔ በሁለት ነገር እዚህ ሀገር ሳልታወቅ አልቀርም። ብቻ በአንዱ ነገር እንኳን በዚህ አትክልት ክቡር ጠቅላይ ሚኒስትር ሳይበልጡኝ አይቀርም፣ ዛፍ በመትከል። እኔ ቀላል ዛፍ አይደለም የተከልኩት። በየሆቴሎቼ በየቡና 1500 ሄክታር ቡና አለኝ። እኔ ደግሞ በየሆቴል የምተክለውን ዛፍ አይተሻል። አሁን እንደውም ያው አዊቱ እዛ ፓርኩ ስለሳስቷል በግንባታ ምክንያት በጣም ብዙ ዛፍ እየተከለ ነው። በጣም በርካታ ዛፍ ከዛ በፊት ከነበረው ጦጦዎቹና እንትኖቹ እንዳይሄዱ ጉሬዛዎቹ ማለት ነው። ከዛ ሁለተኛው እኔ እንደ ኢትዮጵያ በጣም ራሴን ሁሌ እንደ እውነት ይሄን የኔን ያህል ኦሪጂናል ስዕል ያሰራና የገዛ ሰው አለ ወይ ላለሁ። በስዕል በጣም ብዙ ስዕል ነው ያለ በየሆቴሎቻችን። እንግዲህ ካሁን ክፍላቸው ብዛት ወደ ስንት ሚሊ ወደ ሺ ሊሆን ነው አይደለም? ጠቅላላ ለየክፍሉ ኦሪጂናል ስዕል ነው ያለው። ኦሪጂናል ስዕል እቤቴ እንደውም ብዙ የለኝም። ደግሞ ስዕሎቼ ከትልቁ ከታወቁት የዓለም ሎሬት አፈወርቅ ተክሌ ጀምረሽ ብዙ ሰዓሊዎች ጋር እነ መዝገበ በይው ምናምን ምናምን በየቦታ በቃ ለስዕል ብዙ ኢንቨስት አደርጋለሁ። ደስ ስለሚለኝ ነው። እኔም ስፖርተኛ ስለሆንኩ ገንዘብ ስላለኝ እንዳይመስልሽ፣ የገንዘብ አቋሜን ያው ታውቂያለሽ። የገንዘብ አቋሜ ግን በጣም ስለምወድ ስዕል እወዳለሁ። አንዳንድ በተለይ ላንድስኬፕ የሆኑ ነገር እንትን አይመቸኝም፣ ይቅርታ አድርጊልኝና ሀያ አብስትራክት ነው አይዘለ ፊት ለፊት ሳሉ ምንድን ነው ለምን ይሄ እኮ እንትን አታጭበርብሩኝ ይላሉ። እና ብዙ ስዕሎች አሉኝ። ግን ያንተን ስዕሎች ፈረንሳይ ሀገር ላይ ምናልባት ለእይታ ይቅረቡ የሚል ሀሳብ በፊት ዘ ግሬተስት ራን ከሚለው ያሉኝ ስዕሎች ቀረበስ የሚባል ነገር ሰምቼ ነበር። እና እውነት ነው ከሆነ ደግሞ ለምን አልቀረበም? አይ እኔ አረ የገዛኋቸው ስዕሎች ከፈለጋችሁ እኔ ኢትዮጵያ ውስጥ አንድ ትልቅ ሚዚየም ቢከፈት በያለበት ሰብስቤ ባመጣቸው። አሁን የተከበሩ የዓለም ሎሬት ስዕል ሐዋሳ ነው ያለው። የእነ መዝገበ እዛ ሐዋሳ አለ። እዚህ አዳማ ያለ ስዕል ብታዩ በጣም እንደ አይተሽ የማጠግቢ ስዕል አለ አይተሽ የማጠግቢው እና ብዙ የታወቁ የዚህ ኢትዮጵያ ውስጥ ያሉ ሰዓሊዎች ስራቸውን በቃ ኢትዮጵያ የጥበብ ልክ እንዳንቺ ጥበብ አናሽ እኮ ከታች ጀምረሽ እስከ ላይ ድረስ ጥበብ ነው እና ህዝባችንም ጥበብ ስለሆነ ደግሞ ይሄ ዛሬ መጣ አይደለም፣ በብዙ ሺህ ዓመት ነው።
ከአክሱም ዘመነ መንግስት ጀምሮ ኢትዮጵያ በጥበብ ነው የምትታወቀውና ሩጫም ጥበብ እኮ ነው ግን አይደል? ነው አይደል? ጋዜጠኝነትም ባንቺዬ እንዴ? ሁሉም ስራው በራሱ አጥቶ እነዚህም ቀራጮቹ ጥበብ ናቸው። ኃይሌ አዲስ አመትን ያው ገጠር ላይ አበባ ተስሎ አይሸጥም ወደዚህ ስትመጣ ነው ሆያ ሆየን የሚባል ሆያ ሆያ አለ። አዎ ጫፍር ያለው አው ገጠር ምንድን ነው መሰለሽ ተቡሄ ነው ምን ጀምረው ጭፈራ ሆያ ሆየ ከቡሄ ነው። እኔ ገረመኝ ደሞ እዚህ አዲስ አበባ ስገባ ቃን ሆያው ያጨፈርም በኔ ሀገሬ ነውር ነው እንዴ? የስራ ፈት ልጅ ሁሉ ነው የምትባረር ያለሽ ስራሽን ስሰሪ ሁለሽ ማታ ከመሽቱ ሁለት ሰዓት ከብቶ ሲገቡ ጀምሮ ነው ሆያ ሆየ የሚጨፈረው ሌሊት እስከ 7 ሰዓት ድረስ ቢተኙም ዊ ዶንት ኬር። እና ሌላ ደሞ ጭፈራ ሲጨፈር ቤት አይለይም ማን ይሰጣል ማን ገንዘብ አለው አይደለም መደዳ ነው የሚጨፈረው እየተፈለገ ማለት በገጠር አንድ ሰፈር ውስጥ ሁለት ሶስት ፋሚሊ ነው የሚኖረው ሌላውኛው ፋሚሊ ሌላ ወንዝ ተሻግረሽ ሊሆን ይችላል። ስለዚህ ያው ሲጨፍር መደዳ ነው የሚጨፍረው ለምን መሰለሽ አመት አመት ያድርስ ነው ዋናው ጥያቄው። እና ዛሁን ሆያ ሆየ ላይ ምንድነው አንድን ሰው ዘለሽ ብትሄጂ በማግስቱ ውርጅብኝ ነው የቤተሰብ የሚወርድብሽ የከሌ እኔ ደሃ መሆኔ አሁን ገና ነገሩኝ ልጆች እንተን ልጆቻችሁ እነማንማ ልጆች ናቸው እዚህ ጭፈራ ላይ የነበሩ ነከሌና በቃ ከዳ አባትና ድራሽ ጥፋነ ታባክና ማን ሙጣ ለመጀመሪያ አረ እሳቸው ጋር ውሻ ነው ምን ጥርስ ይሆነው አልሰሙንም እናንተ ያለች። እና ያው ደሞ ጭፈራ ስትጨፍሪ ወዲያው ነው አይሰጥም ወይ በንቁ እንትን ለንቁጣጣሽ ተመለስ ይባላል ለንቁጣጣይ ስትሄጂ ለመስቀል ተመለስ ይባላል ሶስቴም የሚያስጨፍረን አለ ለብር 50 ወይ ደሞ ለ50 ሳንቲምም ሊሆን ይችላል ብዙ አንድ ብር ትልቅ ብር ነው ደሞ ጭፈራ ዝም ብሎ ወዲያውኑ ሂድ ይዲ አይባል በደንብ ጨፍረሽ የሚሰጠው እና ጭፈራ በእኔ አሁን እቺን እንቁጣጣሽ አንዱ እንትን ምላት ደስ የምትለኝ ያው በእኛ ሀገር በብዛት እንትን ነው በጣም ህሉ ያድግልሽና አንዳንድ ጊዜ ለመተላለፍ ራሱ ከባድ ነው በቃ ብዙ ሆነን ስለምንወጣ በቃ መንገድ ጭለማ ነው የሰው ህልም አበላሽተሽ ነው በማግስቱ ሌላው ቀሳማ አለ በቆሎም ላይ ከሄድሽና ስንዴም ላይ ረሚ ማርገ ይዘረዝራላ እና ድሮ ከአጋዘን ቀንድ የሚሰራ እንትን አለ ቡም ይለ በቃ ሩቅ ነው የሚሰማ እሱ እንይዛለን በቃ ያው ገና እናስተውቃለን ገና ከማዶ ሆነን እዛ ነበር የሚሰማው ያው እንግዲህ ይሄ ማለት እንግዲህ በኔ እድሜ ነው ማለት ከኔ በፊት ደግሞ ሌሎች ናቸው አንድ እንደው ምንድነው ብሩን የምታረጉበት ተካፈሉታላችሁ ወይ በይ አንካፈልም ነውር ነው በእንትን የተገኘ ምንድነው እንዴ ተሰበሰበ አይደለ ልክ ከመስቀል በኋላ ሁሉም መስጠቱ ከተረጋገጠ በኋላ ጎዶ ወጥባልና አዛ እንደሆነ እንትን ይደረጋል አንድ በግም ሁለት በግም ሶስት በግም ከሁለት በግም ከተገዛ በብዛታችን ልክ ከየቤታችን እንትን እናመጣለን እንደ ጨው ምንም ዳቦም እንጀራም ይመጣል ቃዛ አንድ ሶስት ቀን ሁለት ቀን እዛው በሙሉ ተሰብስበን ዳስ ይጣልና እዛ ሆነ ቦታ ከቤት ውጪ እዛ በቃ እሱን በራሳችን ወንዶቹ ሰርተን በልተን በቃ ፊኒሽድ በጣም ከየትኛው አከባቢ የተለየ ነው። በእንደዚህ አይነት ጊዜ ሆያ ሆየም ሲጨፈር በሴቶች አበባዮሽም ሲባል በሰዓቱ ያንን ሰብስበ የምታገኘውን ገንዘብ ይሄ መዝናናት በዛ ሰዓት የተለያዩ ነገሮችን ከሱቅ በመግዛት ምናምን ተደስቶ ነው አብዛኛው ሰው የሚያሳልፈው። ያ ሱቅ የለም አገጠር በጣም የተለየ ባህል ነው። በጣም አይ እኛ ጋር ገጠር ሱቅ የለም ያው በቃ እንደገና ለራሳችን ኮን ምጨፈረው አሁን እዛ ስን እንትን የበላን እየጠጣን እንደው በቃ ቤተሰብ ደግሞ ያው አንቺ እንግዲህ እንዳጠይቅኝው እዛ ቤተሰብ ዋና የምትሄደው አረቄ ነች። እሺ ከጥያቄ አንዱስ ስጋ ከበላ ጥቅሉ ምን አድርገን ነው የበጎች የበግ እንገዛበታለን። አሁን እኔ አሁን አንድ አመት በደንብ ጨፈረን በሰባ ስንት ነው መሰለሽ አስታውሳለሁ እኔም ከወንድሜ ጋርም ነበረ መሄድ ነውና
በዛ አመት 32 ብር ጠቅላላ ሳናገኛል እና ሁለት በግ ገዛንበት ሁለት በግ በ30 አረ እንደውም ትንንሽ ናቸው በጎቹ ማለት ዋጋቸው አሁን እንግዲህ የ32 ብር እንዴት ሁለት በግ ገዛል ብለሽ እንዳጠይቀኝ ጋስቷል ሲጀመር ምንገዛው ገበያ ሄደን አይደለም እዛው ያካባቢ በግ ነው ምንገዛ ያካባቢ ነው ያው ያግዙናልም ምናልባት እዛ ጊዜ በጉ ከ20 ብር አይበልጥም ያው ከተማ ቢሄድ 20 ብር ሊሸጠው ይችላል ወይ 25 ብር ሊሸጠው ይችላል እኛ ግን እዛው ስንገዛ በቃ ነከለ በቃ ይውሰዱ ያው የራሳቸውንም ልጆች መርዳት ና ያው በቃ እንትን ነው እንግዲህ ሌላውን ደግሞ ምናወጣው ምጥምጣው በርበሬው ሽንኩርቱ ምናምን ከቤት ነው የሚሄደው እንግዲህ አረቄውንም ጨምሩ በልጅነት በጣም አንድ ጓደኛህም አለ ስሙን አሁን አላስታውስም ያ መጻፍ ላይ ማንበብ ያለውና በጣም አረቄ እንደምጠጣ አዎ በጣም ወይ አረቄ ምንድነው መሰለሽ ባንቺ አሁን እንደውነት አሁን ያንን አርሲ የሚያቀሰው ነው አረቄ ይሄ እንኳን አረቄ ሌላ አስጠጣልት ያለሽ ቀዝቃዜው ጅማ እኮ ትሞቃለች አይደል እዛ ግን አርሲ አሁን እናንተ ሻይ ሻይ እኮ ለደቂቃ ነው ከዛ በኋላ ትኩሱ ሲጠፋ ይጠፋል አሁን ይቻረቄ ግን አንድ የጧት ኮንሰርሻት ቀኑ ሙሉ ሪቻርጅ ያደረገች ሙቀት እየሰጠች ነው እንት ሙቀት እየሰጠች እና ወል አዲክትድ ሆነናል ማለት ይቻላል አሁንስ በዓል ሲደርስ ከቁርጡም ከምንም ይወሰዳልና አለቻውን አው ቁርጥ ስጋ ጥሬ ስጋ ወዳለሁ አሁንም ወዳለሁ ጥሬ ስጋ ድሮም ወድ ነበር አሁን ግን ይበለጣ ጥሬ ስጋ ወዳለው ውስኪ አልጠጣም አልወድም ውስኪ እንደው ቀማስ ካሉ ቀምሳ አረቄ አሁንም ጥሩ ንጹህ አረቄ ከሆነ ጠጣለሁ ምንም ችግር የለብኝም ንጹህ ግን አውቀዋለሁ የት ጋር ነው ምናምን ከፈለግሽ እኔ ጋር አስመርምሩ ማንንም ሰው ላቸዋለሁ ያው አንዳንድ ጓደኞች እስቲ ኃይሌ ቼክ ያድርገው ይላሉ አረቄ ሁሉ አረቄ አይደለም አሰላ ሲሄድ የመጀመሪያ ሚናፈቀኝ ጣላ መጠጣት ነው። አሰላ? አዎ አልተ ደ ቤስት ነው ጣላ። ከዛ የበዚ በተለየ አሁን እንትን ሰሞን የጥምቀት ሰሞን ምናምን እንዳትስቂብኛ ምናምን ሆነ መሰለሽ ልጄን አሰላ ልጅ ልኩት ልጄ ወንድ አሁን 19 ሊሆነው ነው። ለምን አለኝ? አይ በቃ ቆይና አሁን ጥምቀት ነው። እዛ እንትን ፕሮግራም አላቸው አሉ ምንድነው ጣላ ጣጣ ነው እንዴ ከዛ ዳድ ከዛ ሄደንና በቃ እዛ እሱ አይጠጣምና እኔ ጣላ በጣም የሚገርም ጣላ ነው በልና ዳቦ ምናምን እየበላ እንትን ይያለ ደስ አለው ምናምን ምን ለመሰለሽ እዛ የጥምቀት በዓሉ ምናምን አከባበር ውስጥ ይላል እዛ የዳቦ እንትኑ ስነ ስርዓቱ ምናምን ነው ለነገሩ አለ ስንመለስ እየተመለስን ነው ማለት ዘሰም ደይኔ ተመለስን አይ ለነገሩ እነተን ነው አለ በጣም ደስ ይላል አለ በጣም ወደደው ኦኬ ሱዛ ያለው ነው ባላከባበሩ ናቀው አይ ቀና ምን ሆነ መሰለሻው እኛ አገር ቤተሰቦች አሳስም ነው በጣም የደነቀው ማሳ ልጅ ሲሳ አይደለ እናቶች እንዴት እንደሚሰሩ ዲ ዳዲ ቃላል ተፈጠሙኝ ያገላበጡ በዚህ እንዴት አለ ጎረምሳ እንደዚህ ብለ በቃ ምናልባት እንደዚህ ከተማ ላይ ያደጉ ልጆች ይሄን እድል ብዙም ላያገኙ ይችላሉ ክፍለ ሀገር ላይ ግን በዚህ ውስጥ ነው ያደግነው እና በጣም የቤተሰብ የጎረቤት ፍቅር ከእናት ከአባት በላይ ጎረቤትን ፈርተ ተደብቀ መታደግበት እሱ አይነት አስተዳደጎች ይሄ ፍቅር በጣም ይናፍቃል አይ ከተማ ልጆች እንደተበደሉ ይስማኛል ሁሌ ወይ እናት ነው እኔ ነገርኩሽ እኮ በልጅነቱን ወስደው ነበር ብዙም አያቀም ሴቶችም ይሄዳሉ ለነገሩ አሁን ግን እሱ ያለውን ሶሳይቲ ሲያይ በቃ የመሳማቸው ምናምን እንትናቸው ደስ ይላል ደሞ ከልባቸው ነው ያደጉበት እንዳልሹ እኛ እዛ ሀገር ቤት እኮ ስንወለድ የእናት አባታችን ብቻ አይደለም የማህበረሰቡም ልጆች ነን አሁን ይሄ ወሎናል አሁን ለዚህ እኮ ነው ስርዓት አልበኝነት እየበዛብን የመጣው እንደ ልጆች በቃ አሁን ገጠር ውስጥ አባት እናት እንኳን ባይኖር አካባቢ ጎረቤቱና ማህበረሰቡ በደንብ ነው የሚያሳድገው እኛ እኮ ልጅ ሆነን ከብቶች ጥፋስ እናጠፋ
አንድ ልጅ አጣፋ ወይንም ይመጣል ካሌ መጣ አባት እቶ እንትና አባት መጥቶ ከተባለ ጥፋት ነው ምን ቆጥረው እሱም ብቻ አይደለም ሁላችንንም ነው መደዳው ቅጥቅጥ አድርጎ ገርፎ የታባ ካሳዳጊ ይበተለልቱን ምክንያቱም ለምን እንደሆነ ታቀልሽ የራሱ ልጅ ብቻ ገርፎ ጥሎ ከሄደ የኛ የሌላው አባት ደግሞ የባትወልደው ነው የኔ ልጅ ይበላሽ ብለክ ጥለ ሄድከው ይባል ስለዚህ መደዳ ነው ምን ገረፈው መደዳ ስለምን ገረፍ ሁላችንም ሪስፔክት ካሊያ ወላጅ መጣ ትልቅ ሰው በገጠር ስትሄጂ ፈረስ ላይ ወጥተሽ የሰውን የሆነሽ ማግልሁ ካሊያ ወርደሽ ነው ሰው ብታሳልፊያት እንጂ ወር ደግሞ የጋለብን መተን ካሌ በግሩ ይሄደ ከሆነ ተወርጅና እሱን አሳፍ እንትን ብለሽ አንቺ በግርሽ በፈረስ እየሳብሽ ትሄጃታለሽ አሮጊት እናቶች ተሸክመው እንግዲህ ገጠር ሲሄዱ ዝም ብለሽ አልፈሽ አትሄጂም ታትሽ ማነት ረድ አግዘሽ ነው ዘሽ የምትሄጂ ሴቷም ከትምርት ቤት ስትመለስ እንስራ ውሃ ሳይቀር ከትምርት ቤት የተመለሱ ሴቶች አንድ አሮጊት እናት ተሸክመው ወደ እንትን የሚሄዱ ከሆነ ተሸክመው ነው የሚሄዱት እየተፈራረቁ ይሄ ህግ ነው እኔ እንግዲህ አሁን ማወራሽ እኔ እድሜ ብዙ አጣይቅኝ እድሜ ትልቅ ሰው ማን ነው ትልቅ ሰው ነው ብለሽ ልጅ ነኝ ገና አይ ወነት ለመሰለሽ አሁን እንግዲህ በ51 52 አመት ውስጥ ነው እንግዲህ ይሄንን ማወራሽ እኛ እኮ ምንም ከከተማው ካሰላኩ 10 ኪሎ ሜትር ነን ብዙ አንርቅም ግን ብዙ በጣም ኢትዮጵያ የሆኑ በጣም ሪሊ እንትን ምንላቸው ባህሎች አሉ በቃ የመከባበር ምን ማለት የለቅሶ የሰርጉ ያ በዓሉ የምን በጣም በርካታ ነገሮች እንዴ በዓል ሲከበር እኮ ያው እንደየቤቱም ነው አይደለ ያው ከሌጋ እንትን ስላለ ከሌጋ እንደዚህ በቃ ከሆነ ያው ይጠራራል ምን ይላል ቡናው ምን ይላል እሱ እንዳለ ሆኖ እን በአብዛኛዎቹ የሚደርጋው ለምሳሌ ስለ ቅርጫ ታቂያለሽ አሁን ያው ቅርጫ ስጋ ምናምን አንድ በሬ ታረዳል እዛ ካቢ ሰው ተሰብስቦ ሁሉም በእንትን ተካፍሎ እብን እንደው በጣም አቅም የሌለው ቅርጫ አቅም የሌለው ሰው ካለ በዛ አካባቢ ሸምገል ያለ ሰው ልጆች የሌሉት ምናምን ሊሆን ይችላል አይደል ህብረተሰቡ የማገዝ እና እንትን እሱን የመርዳት ለሱ የሆነ ነገር የመውሰድ ግዴታ ነው ግዴታ ስለሽ በቃ አንድ ላይ አው ፈቅደሽ የምታደርጊው ነው ደሙም ያንንም አደረኩ ብሎ እንትን አይልም እንደዚህ አይባልም በቃ ምክንያቱም ተቀባይን ሳይሆን ሰጪን ነው ደስ የሚለው ያው ካሻለን እንግዲህ ኢትዮጵያ ውስጥ ምን አልባት አሁን እንደው ትንሽ ሰው በዛ መሰለኝ በዛ አይደል ስለ ቅርጫ አነሳ ከገጠር ከወጣ በኋላ ወደ አዲስ አበባ መጣ የራስን ህይወት መምራት ከጀመርከ በኋላ ቅርጫ ከተታቀለ በደንብ ድብና አርግ ምንም እዚህ መገናኛ ምናምን በነበረን ጊዜ እኛ አትሌቶች አለ እነ ጌታነ ጌነ ጌጤ እና አሰፋ መዝገው ምናምን ቅርጫ ገብተን አሁን ያን ጊዜ ህግ አልወጣም ነግሬሻለሁ ያው ለታሲዝኝ ነው ምክንያቱም አሁን እንትን ተካልክሏል ከብት ማረድ ተካልክሏል ከቀራ ውጪ እኛ ድብና አርገን ቅርጫ እንትን ብለናል እና ጉበት ያው ዛው ነው እንት ጉበት ስቲል አሁን የሚወደድ አሁን ከሰጋው በላይ ጉበት ሳምበር ምናምን ምናምን የሚባል ዛው ቅርጫት ቦት እንት ነው ዛጋ ዛውም ያልቀ ነው ቤት አይመጣ ሪዛት አድሮድሮ ግን በጣም ከሚ እንትን ከሚለው በጣም ከባዱ አሁን አንድ በሬ ለአምስት ለአስር ከፈሉና እሱ ተሸክሙ ከየት መሰለሽ ዘምቢል ይዘሽ ተሸክመን በቃ እና ከቅርጫው የሚፈለገው በጣም አሪፉ ፓርቲቱ መሰለሽ ቅልጥሙ ቅልጥም የበሬ ቅልጥም ታቀልሽ ቅልጥም ይባላል እንደዚህ ዚጋ እንትናለው እንደዚህ እና እሱ አላመጣም እንደው አልደረሰኝም ይላል ሁሉም በደረሰኝ ነው የሚለው ለምን ይመስልሻል በአገር ቤት ቅልጥም ያው ስጋው ብቻ አይደለም ይቤት ይቀመጥና እንትን ላይ ከቆየ በኋላ ይሰበርና መጫኛ ምናሽበት በቃ ለመጫኛ ተቀልሽ በጠፍር ነው የሚሰራ ማለት በቆዳ ይሰራል አሁን ልክ በጋ ሲመጣ ያ መጫኛ ይወጣና በደንብ ተደርጎ በቅልጥም እንትን ቅባቱ ይታሻል በቃ ያ መጫኛ አይበጠስም
እና ዛ በጣም ምንፈልገው አንዱ ፓርትስ ነው ለልሽ ነው። አሁን ግን እዚህ ካስከሳው ሾርባ ያረጉታል። ዋናው ለዋና ነገር ነበር እኮ ማለት ነበር። ያው መጫኛውን የጠገነውን ልክ ሰውን ታይ አይሽ የኛ ቋባቶች በእውነት እኮ በጣም እንትናቸው እኮ እንዴት እንደምጠገን አስበሽዋል። ቅልጥሙ ይወጣና ሲወጣ ቅባት አለው ትልቁ ፍራም ቅባት ነው እሱን መጫኛው እንደዚህ ይዘሽ በቃ እንትን ታሽበታለሽ ይደረጋል። ይሄ ቆርፈደ መጫኛ ከሆነ ልስልስ ይላል። በቃ ከታሳስ ጀምረሽ እስከ ሚያዚያ ምናምን ድረስ በደንብ መጫኛው ሳይበጠስ ምን ሳይል በደንብ ትጭኝበታለሽ። አህዮቹም ላይ ስንጭ ነው ያቀባት ስላለው የቆርፈደ አይደለም የአህዮቹን እንትን አይነካም። ሆዳቸውን ለውዴላም ከሆነ እንትናቸውን ጭራቸው ምናምንም አይነካውም። ኢቭን ቀንበር በእንትን አይደለ ቀንበር እዚህ ላይ እንትን ማሰሪያ አለ እሱም ለብሮቻችን የማይጎዳ። ያው እንግዲህ ገጠር ስትሄጂ ደግሞ ሙራስ አይሻል። አንቺ ጅማ ስለተወለድሽ ቡና ግን በደንብ ታውቂያለሽ። በደንብ እዚያ አካባቢው መለያ። ስለዚህ ቅርጫ ላይ አርፍደ አምሽተ በዓል ያለፈ ጊዜ የለም። አይ አናመሽ ቶሎ ነው በቅርጫ ላይ ባይ ዘ ወይ በአገር ቤት ቅርጫ የሚባለው በብዛትኛ አካባቢ የገና ሰሞን ፋሲካ እና አንዳንድ ጊዜ ገና ብዙ አይታወቅም። እዚህ እንቁጣጣሽ ላይ ለምን መሰለሽ አንደኛ ካብቱ በክረምቱ ስጋው ጥሩ አይደለም ብለን ነው የምናስበው። በጎቹ ቆንጆ ይሆናሉ። ካብቶቹ ግን በጣም ጥሩ ካብት የሚሆነው በገናና በጥምቀት ሰሞን ጥሩ ስጋውም መጠጥ ይላል። ቅርጫትም ላይ በቃ ደረቅ እንትም ስለሆነ ጥሩ ይሆናል። ያው በእንትን ላይም ይደረጋል ግን በአብዛኛው በእኔ ባሳለፍኩበት በቤተሰቦቻችን ዶሮና በግ በእንቁጣጣሽ እሱ ነው እንግዲህ በብዛት። ያው እንቁላል ምናምን ደግሞ ያው የተለመደ ነው። እሱን ነበር የምናፈው። ዳቦ አይቀርም በማንኛውም በዓል ዳቦ አይቀርም። እዚህ ከመጣህ በኋላ አንተ ያልሰራኸውን አበባ መሸጥ እዛ የለምና ያንተ ልጆችስ እዚህ አይነት ባህል ላይ ተሳትፈዋል? አንዳንድ ጊዜ ችቦ ልናበራ እንወጣለን ማለት ማታ ማታ። ያው አይገባቸውም ሴቶች ክልክል ነው ለችቦ ለሴት አይፈቀድም እላለሁ። እንዴት በቃ ያው ባህል ነው። መቼስ እንግዲህ ምናልባት ያርሙኛል ይህንን የሚሰሙ ወንድ ነው ችቦ የሚያበራው ምናምን። እንቁጣጣሽ ከሆነ አባየው ሆይ በሉ በቃ ይሰጣችኋል። እንዴት ነው የሚባል? በቃ በሉ አወቁ። ስዕል ምናምን ሞክረውትም አያውቁ። ያው እኔ ምንድን ነው መሰለሽ እንደው አንዳንዴ አሁን ሆያ ሆዬ ለምሳሌ አክል የሚሉ ልጆች ይመጡብኛል። አሁን ውይ በጣም አንዳንዴ ግጥሙ ራሱ ደባሪ ነው። አሁን ያለው ግጥም በጣም ደባሪ ግጥም ነው። እኔ ከድሮ ከማውቀው አሁን ያሁን እኮ ዛማዶ ምንጥርስዮ እንላለን እኛ እኮ ማዶ ምናምን የሚባል አለ። ግን ለምሳሌ አለ አሁን አንዳንድ የእንቁጣጣሽን በየው ሁያ ሁዬ ጊዜ አንድ ግጥም አሁን እኔ ከድሮ ጀምሮ የማረሳው ግጥም ነገር አለ። ለምሳሌ አክል አሁን ባልየው ብር እንዲሰጠን ምስትየዋን በደንብ የምንክብባት ተነስ ትላለች። በለ ተነስ የሆነ ነገር አለ ለዘለች የኔ ማከሊት የፈተለችው የሸረሪ ድር አስመሰለችው ሸማኔ ጠፍቶ ማርያም ሰራችው ለዛች ለማርያም ዘኑላት አመት ከመንፈቅ ላለቀላት ብለን ስንል አቃ ምን ከዚህ በላይ ምን ትፈልጊያለሽ? በል ተነስ ነው አልተኮትን አይደለ። ከዛ ባክሽን አንዳንድ ጊዜ ይዘው እየጨፈርን ጭቅጭቅ ትሰሚያለሽ ቤት ውስጥ። እንትን ደግሞ ያው ወንዱን ደግሞ እንትን የኔ ማከሌ የሰጠኝ ሙክት ባለብልጫ ነው ባለምልክት መስከረም ጠባ እሱን ሳነክት ምናምን እሱም የምታመሰግኝበት ነው። ያው እንግዲህ ሊሰጥ ነው ሙክት ስጥ ነው ሙክት አይሰጠንም እንግዲህ አንድ ብር ወይ ደግሞ ነግሬሻለሁ አለ። እና ሌሎች ደግሞ አሉ የከሌ እንትን ስለ እርሻው ስለ ሰብሉ እንግዲህ አሁን ረሳሁት።
ብዙ ግጥሞች አቅ ነበር እና በዛ ጊዜ እና ግን ትዝ ከሚለይ ነው ለመሰረሽ በጣም ያው እኛም ብልጦች ነን በጣም ከምን ከብልጥነታችን የተነሳ ያው ባለቤቱ እንትን እንድትል እናረጋው ነው ከዛ ደግሞ ሌላ እንትንም ይኖራል ፉክክር ማናምን እንቢ ቢሉስ ብለሽ ነው አይደለም እንትዩ እንቢ ማቢሉ ያው የግድ ነው አመስግነሽ ነው መሄድ ያለብሽ ክበር በእንትን ጣላት ይርገፍ ምናምን ክበር በምናምን አመት ድገምና የከሌድየም ቤት ወርቅ ይፍሰስበት እንደገና ደግሞ የወለዱት ይፋፋ ሌላ ደግሞ የዛሬ አመት የወንድ ልጅ ብለሽ ሁሉ ነው የምትይጂ በጣም በርካታ ነገር ናቸው አሁን ግጥሞቹ የድሮ ግጥሞች ባይሰጥ ማለት ነው አዎ እንዴ ግድ ነው አለመጨፈር ያስጠይቃል ብየሻለሁ አለመስጠት ለምሳሌ አከል ምክንያቱም ቤተሰብ ይጣያቃል ጉሮሮሽ እስቲሰነጋ የሚከለክል የለም ከሌለው ለመስቀል ና ይላል ለእንቁጣጣሽ ጨፍረን ቡሄ ጨፍረን ደግሞ ለእንቁጣጣሽ ይላል አንዳንዴ ደግሞ ፕሮሚስ እናስገባለን ፕሮሚስም እናስገባው ምንድነው መሰለሽ አሁን ዛሬ 50 ሳንቲም አንድ ብር መስጠት ካልቻለ በሚቀጥለው ምን መጣ ከሆነ ሁለት ብር ሊሆን ይችላል አንድ ብር ተምናምንም ሊሆን ይችላል ያው ብሩ ብዙ ነበር አንቺ በእናትሽ በዛ ጊዜ በጣም ዋጋው ትልቅ ነበር እኔ 5 ብር የሰጠን አይደለም 2 ብር የሰጠን ትዝ አይለኝም አንድ ብር ነው ሳንቲም ነው ነገርኩሽ እኮ ስንት ቤት ሄደን 32 ብር አላልኩሽ እንዴ እንዴ ቀላል ብር አዲስ አመትን ያው አብዛኛው ጊዜ በውድድር በተለያዩ ምክንያቶች አገር ውስጥ አታሳለፈምና እንደዚህ ገጠር ላይ ያንን የመሰለ ባህል እንደዚህ ናፍቀህ መታገኘውን አዲስ አመት ውጭ ስታሳለፍ ምን እንደሚሰማ የነበረው በሰዓቱ ያመት ባለት ከዚህ ስትወጪ እንዴት ይደብራል መሰለሽ አሁን እንኳን ድሮ አሁን ራሱ አሁን ይገርምሻል መስቀል አሁን መስቀል ላይ አንድ የሆነ የበርሊን በመስቀል በኋላ በሶስተኛው ቀን ነው በሁለተኛው ቀን ነገርኳቸው 50ኛ አመታቸው ነው ከብራሉ በርሊን ማራቶን ነው ብዙ ጊዜ ስለሽ ነው እኔ አልመጣም አልኳቸው ከመጣው እሺ ፕሬስ ኮንፈረንስ ምናምን ተውና እሁድ ጠዋት ደርስላችኋለሁ የመስቀለት ልጅ ግን ከዚህ አልወጣም አልኩ እንዴ አትሊስት ለመሰለሽ እንትን የሚስባል ያው ኢትዮጵያዊ ከአሜሪካ ከአውሮፓ ሮጦ የሚመጣው መስቀልና እንትን እንቁጣጣሽ ምናምን አይደለ በአል ብሎ እኮ ነው አስደግፎ የሚመጣ ትዝታው ምናምን ደስ ይላል እኮ በእናትሽ አሁን ደስ ይርሽ ሳርጎዝ ጉዘሽ ፈንዲሻ አርገሽ ጠን ያጨሰሽ ቡናው ዛ ይፈላል ከዛ ዳቦ ዛ ጋር ቁጭ ብሏል እንዴ አስበሽዋል በቃ ሱኮ ነው ምግቡ መስሎሽ ነው እንዴ? ይቆጫል ግን ያሳል ያለሰፍ ያ ወይሄን ምን ስማት ያመለጡ ግዚያቶች ወይ በጣም ይሄ እንቁጣጣሽ በተለይ ብዙ እዚህ አዲስ አበባ ከገባው በተለይ ከ90 በፈረንጅ ላውራሽ ከ94 እስከ ስንት ድረስ ነው እየተመላለስኩ እዛ ካታኒያ ጣሊያን ውስጥ ካታኒያ የምትባል ቦታ ሩጫ አለ 6 አመት ኦልሞስት እንቁጣጣሽ ሰሞን ነበር ወይ በማግስቱ መጣለው ወይ ደግሞ በዛው አንዳንድ ጊዜ ምን ይሆናል መሰለሽ ልክ በእንተን ፈርስት ዊክ ኦፍ ሴፕቴምበር ነው የሚያደርጉትና እንዴት እንደው ታስቸጋሪ ነች ደግሞ ፍላይቷ ችግር አለው ምን አለው መሰለሽ ሮም ድረስ ችግር የለውም ከሮም ወደ ሌላ የምትበሪው እዛ ምን ሮጥበት ሌላ ከተማ ነው ሌላ በረራ ነው ዛሬ ተሄድሽ ሮም ታርፊና እንደገና በማግስቱ ነው ወደዛ የምትሄጂ እና በአል እንግዲህ ቆጨሃላው ቆጨኛ ለምን አይቆጨኝ ስለ በረራ አነሳ አይሃይሌ መጀመሪያ በረራውን ሲያደርግ ብዙ የተፈጠሩ ነገሮች አሉ እዛው ሳይወርድ ብዙ ነው ያው የበረራ የኔ ብቻ አይደለም የሁሉም ነው አሁን ይስቃሉ ሁላቸውም ይስቃሉ ለመሰለሽ ያው ትንሽ አንድ ሁለት የበረሩ ልምዳቸውን ይዙና ያው እኛ ፍረሽ ያው ዩኒቨርሲቲ ታቀደሻለ ፍረሽና እንትን ፍረሽ ስቱደንትና እንትን አለ አይደለ ሁለተኛ አመት የሆነ ለመሳቅ ነው ያው አውሮፕላን ነው በብዛት እንትን የሚለው
አንደኛው አውሮፕላን ላይ ያው እንትን የሆነ ምግብ ሰጥሻል አይደል? እስቲ ጣለው እኮ መስኮቱን ከፈተና ይላል። ትጣጋለች አረምብ ያለኝ ከፈተው እንትን ጤጅና ወስተሷን እባክሽ የመስኮት አልከፈታለ ነው ክፍት ነው ትላሻለች እና ትዳላ አታስተውል ምን የምፈልገው እኮ ቆሻሻውን በመስኮት ልጥል ሰውን በሙሉ ላፈነዳው ማለት ነው። ከዛ ደግሞ ሽንት ቤት ሽንት ቤት እንዴት ነው አይደለ እንዴ ኒዛ ላይ ሰው ላይ ሽንት አላደርገው ሰው ላይ ልጅና እንዴት ታፍኝ እዚህ ታፍኝ እንትን ገባው ፍራንክፈርት ከዳ ሁለተኛው ግን ደግሞ በጣም አስቂኙ ነገር ልንገርሽ የግድ እንትን ይሄ በሁለተኛው ፍላይት ይመስለኛል እንደውም እሱ ወይስ መለስ ነው መሰለኝ እና ሽንት ቤት እንዲያርግ አሉኝ ይሻልኩ እና የአውሮፕላን ሽንት ቤት በጣም ትታዘባላችሁ በእውነት ይሄንን የሚሰማ በልምድ ያለው ሰው ያውቃል አሁን እና 767 ምናምን ላይ እና ይሄንን ንካ ምናምን ብለውኛልና ሽንት ቤት እንትን አልኩልሽና ሸንቼ ጨርሼ በቃ ትንብዬ እየተዝናናው ነጋስ አርገው ድዋ ድዋ በርግ እንጂ አውሮፕላን በጣም ነው የሚጮሁ እንትኑ ፍላሽ ማድረገው አንዩዥዋል ነው እኔ አይቻላቅም እንደዚህ ወይ አላስረዱኝ የሚጮኋል ብለው እኔ ደግሞ አውሮፕላን ላይ ስትወጪ ጥንቃቄ ነገር አንዳንድ ጊዜ አውሮፕላን ነቅነቅ ሲል እኮ ከብጀው ነው ብለሽ እንዲነጠለ ሄደ እስቲ ቼክ አድርጉት አውሮፕላን አሁንም ያለመድኩት ነገር ነው እና የፍላይት ከተማ ሌላ ሁለተኛ ምንድነው መሰለሽ ከአውሮፕላን ወርደን ደግሞ ከተማ አንድ ኤክስካሌተር የሚባል ነገር አለ ታቀለሽ እንደዚህ የሚሄድ ያው አሁንም ተንኮል የሚሰሩን በፊት ከኛ የሚሄዱት ነው እኔ ግን ብዙ ልሰውን ለተንኮል አልሰራውም ያው ስቃለው ከሌላው ጋር ሲስቅ እና በል እንደምንም ብለው ከታች ይወረውሩሽና ሌላው በሌላ ጎን ይሄድና በቃ እዛ ላይ ስትደርሽ እንደዚህ በእንብርክክ ትብልስ ነው ወጥዩ እና ብዙ ነው ብቻ የአዲስ ስትሆኚ ወደ ውጪ ለመሄድ ከተማ ውስጥ ያለ ሰው እኮ ገጠር ቢሄድ ፋራ ነው አይደል አሁን እስቲ አንድ ከተማ በቃ ሄድና ህል አርም ስንዴ አርም ወይ ደግሞ ባቄላ እንደው መደዳው ነው ነቅሎልሽ የሚጥለው የት ያቀዋል ስንዴውንና አረሙ አያቆም ታዲያ ፋራ አይደል እንደሱ ፋራ ነው አው ለገጠሩ ፋራ ነው እንደውም ምንድነው አለች የተባለው ገጠር ሄዳ ሰምተሽዋል እንዴጆክ እና እዛ ምን እየሰሩ ነው እዛ ማሳ ውስጥ አለ አይ ልጅ ይያረሙ ነው ላታል አባቷ ዲ ዳዲ እንዴ የገጠር ደብተር እንደዚህ ትልቅ ነው እንዴ ይያረሙ ነው ይባል ያው ታያቂ ይላል የባህል ስፔሻል ምግቡ ምንድን ባህል ላይ ሲሆን በቃ ቤት ውስጥ መጥፋት የለበትም ብለም ተስበው ልዩ ምግብ እንግዲህ ያው የኢትዮጵያ ምግብ ታቂያለሽ በእናትሽ አሁን እኛኮ እንትናችን በዓላችን ሁሉ የምግብ ነው ከምግብም የስጋ ነው ስጋ ከሌለው በዓሉ ስጋ ስለሽ ያው ወይ ዶሮ ወጥ መኖር አለበት ወይ እኔ በተለይ እነዚህ ነገሮች አሁን እዛ ዳቦ ድፎ ዳቦ መኖር አለ እኔ አሁን ድፎ ዳቦ በእንትን የተደፋ ቤት ውስጥ ያል የተደፋ ካልሆነ እንደዚህ ገዝተው የሚያመጡ እንደው ስቆርሰውም ራስ እንትን ይላል አይደብርም ይደብራል ወይ ደግሞ በኮባ እንደው ከነኮባው ኮባ እንደው ሌላ ያልተላጠ እሱ ነው አንደኛ በቃ ምግብ በዓል ላይ መጥፋት የለበትም ያው ያቺ ጧት ሞመንት አሪፍ ነች ፈንድሻ ሳር መጎዝጎዝ አለበት አሁን ደግሞ ምንድነው ሳር አነሰና እንደዚህ እንትን ፍለፍት እጃ እንደው እንደዚህ ቤት ሁሉ ደምብ ያው ቡናው ያው ጣኗ ምናምኗ አትቀርም ሴርሞኒ አሪፍ ነው አይደለ ሴርሞኒ ግን ያው ምግብ የኢትዮጵያ ምግብ እንትን ስጋ ያልበላ ምግብ በቃ ምንም ምግብ አይደለም እኔ ወይ ዶሮ ወጥ ወይ በስጋ በግ ወይ ደግሞ የሆነ ነገር ብቻ የሆነ ነገር ብቻ ስጋ ነገር ብቻ ግን ያው የምትወደውን ቅድም ቁርጥ ብለኸኛል ቁርጥ ነው ያንተ የመጀመሪያ ተመረጥ እኔ ምንም አሁን የፈለገው ሰርግ ቤት ምንም ቢሄድ ሌላ ነገር ስጋ ቁርጥ ካለ እሱን ነው ማነሳ እንጂ ሌላ በቃ እሱ የኔ ፌቨሪት ነው ምክንያት ፍራሽ ነው እንትን የለውም ዘይት አልጨነቅም ምን አልጨነቅም በቃ እሱን ብቻ እንትን ብለሽ
ግን ያው የስጋ ሰር በጥብስም ብቻ ይምጣ በአል ላይ በጥብስም ይምጣ እኔ ግድ እንትን አይሁን አልልም አላስቸግርም ስጋ ብቻ ይሁን አዎ ስጋ ብቻ እንደው ብቻ ለጥብስ የሚያዝ ለነገሩ አንቺም እንደዛው ሳትሆኝ አይቀርም ስጋ ያብዛኛው ኢትዮጵያዊ አዎ የመጀመሪያ እንትኑ ነው በአል ማለት ራሱ በቃ ምግብና ስጋ ነው በተለይ ሮብ ነው አይደለም ሮብ ነው ባሉ ነገ እኮ ነው ባሉ ነገ ነው አይደለም በቃ ብላ አልኳቸው ለዚህ እኮ ነው እኔና አንቺ እዚህ የተገናኘን አታገኘኝም በአሉ ያው ሐሙስ ነገ የግድ ይላል ምክንያቱም በብዛት የምታዘበው ነገር ምን አለ መሰለሽ ያው ብዙ ቤተሰብ ነኝ አሁን ማአት ቤተሰብ ነኝ እንደነገርኩሽ ብዙ 4600 ምናምን ሰራተኛ በጣም ብዙ ነው ብዙ ካምፓኒ ውስጥ እና የሁሉም ነገር ተመሳሳይ መሆኑ ኢቭን በእስልምና ውስጥም ክርስትናው እስልምና እኔ አሁን እስታሁን ያወራሁሽ ስለንቁጣታሽ እንግዲህ ያው ስለ ክርስቲያን ባሉ ነው እስልምናን ባሪው ለምሳሌ አረፋ ላይ ካልታረደ በዓል አይደለም ስጋ ከሌለ በዓል አይደለም በእንትንም ብትጪ ሁሉ በቃ ምግብ ከሌለው እንግዲህ ካሁን ዛሬ ያው ሽሮም ምግብ ነው አይደል? ቀጠላ ቀጠልም ምግብ ነው። ግን ከምግብ ውስጥ አልተቆጠረም። ከባለስም አልተቆጠረም። ስለሌለ? አዎ ስለሌለ።